እንዴት ሰነበታችሁልን ክቡራን የአካዳሚ ኮርሌድ የዩቲዩብ ቻናል ተከታታዮቻችን። ባለፈው ሎድን ከስላብ ወደ ቢም አመጣን። እዛ ያለውንም ፓርቲሽን እና ሰልፍ ዌይት ጋር ደምረን ዲዛይን ሎድ ፎር ቢም አመጣናል። ነገር ግን የዚህ የሎድ ኢፌክት ወይም ደግሞ ይሄ ሎድ ምን ምን አይነት ፎርሶችን ነው ኢንዱስ የሚያደርገው ቢማችን ላይ? እነዛ ኢንዱስ የተደረጉ ፎርሶችስ ቢማችን ላይ ምን ምን አይነት ኢፌክት ያመጣሉ? ለምንድነው አናሊሲስ የምንሰራው? ዲዛይን የምንሰራው ለምንድነው የሚለውን ጄኔራል ኦቨርቪው ዛሬ አሳያችኋለሁ። ተከታተሉኝ። የመጀመሪያው ኢንዱስ ከሚሆኑት ፎርሶች ውስጥ እንግዲህ አንድ ሎድ ቢማችን ላይ ሎድ ካደረግነው ወይም ከጫነ በኋላ የመጀመሪያው ኢንዱስ ከሚደረጉት ሶስት አይነት ቤዚካሊ ሶስት አይነት ፎርሶች ውስጥ የመጀመሪያው ሺር ፎርስ ነው። ይሄ ሺር ፎርስ እንግዲህ ቢማችን ላይ ኢንዱስ ከተደረገ በኋላ ቢማችንን ላይ ምን አይነት ኢፌክት ነው የሚያሳድረው ስንል እንደምታዩት የምታዩትን አይነት ኢፌክት ነው የሚያሳድረው። ይሄንን አይነት ማለት ነው ሺር ኢፌክት ነው። ሺር ኢፌክት እንግዲህ ምንድነው? ቢማችንን በምታዩት አይነት ፎርም ሊቆራርጥ የሚታገል ወይም ደግሞ አይነት ነው የሚሆነው ማለት ነው። ቢማችንን ይቆርጥብናል በመታየት አይነት ፎርም እዞ ቢማችን እንዲቆረጥ የሚያደርግ ፎርስ ነው የሺር ፎርስ ምንለው። እና ምንድነው ታዲያ የሺር ፎርስ ቢማችንን ሲቆርጥብን እኛ በምን አይነት መልኩ ነው መንከላከለው ስንል በመታያቸው አይነት ስዕሎች መሰረት ይህንን ብናስረው ለምሳሌ ይህንን ይህኛውን ከዚህኛው ጋር ብናስረው ነው የተሻለ የሚሆነው። ዜርፎር ይህንን ሁለቱን እኒህን የተቆራረጡ በአንድ ላይ በምናስርበት ሰዓት ሁለቱም በአንድ ላይ ጆይን ሆኖ ተያይዞ እንዲቀጥል እናደርጋለን ማለት ነው። ያው ስቲራፕን በመጠቀም እንከላከለዋለን ማለት ነው። ዜርፎር የነዚህን የስቲራፕስን ወይም ደግሞ የስቲራፖቹን መጠን ምን ያህል መሆን አለበት፣ ምን ያህል ዲያሜትር እንጠቀም የሚለውን የሚወስንልን ሺር ፎርስ ስለሆነ የተሰጠን ሎድ ኢንዲዩስ ያደረገልንን ምን ያህል ሺር ፎርስ እንደሆነ መጠኑን ማወቅ አለብን ማለት ነው። ምክንያቱም ስቲራፕስን ስለሚወስንልን ማለት ነው። The second type of force that is induced in a beam due to loading is that flexural moment ወይም bending moment የሚያጥፍ moment ማለት ነው። ቢማችንን ላይ እጥፋት የሚፈጥር ይሄ በመኖሩ ምክንያት ዲፍሌክሽን ይፈጠራል። ዲፍሌክሽን ዲው ቱ ሎዲንግ ይፈጠራል። ነገር ግን ቤዚካሊ ዲዛይን የምንሰራበት ይሄ ዲፍሌክሽን መፈጠሩ ሳይሆን የምታዩት አይነት እንትን እጥፋት ይፈጥራል ብያችኋለሁ። ዜርፎር አሁን እጃችሁን እስኪ እንትን በሉና አንዷን ጣታችሁን እጥፍ አድርጓት። እጥፍ አድርጋችሁ ስታዩት የውስጠኛው ፓርት ይኮፋተራል ነው አይደል የምንለው በአማርኛ። በውጭ ያለው ደግሞ ይለጠጣል። የመሳሳብ አይነት ባህሪ ያሳያን። የውስጠኛው ደግሞ የመኮፋተር ወደ ውስጥ የመኮፋተር አይነት ባህሪ ይፈጥራል። Therefore, similarly, ይሄ ቢምም ሎድ ሲደረግ such
type of effect ነው የሚያመጣው። የተወሰነው part ወደ ውጭ ይሳሳባል፣ የተወሰነው part ደግሞ ወደ ውስጥ ይሳሳባል ወይም ደግሞ ይኮፋተራል ማለት ነው። ይህንን ቴንሽንና ኮምፕረሽን እንለዋለን። ኮምፕረስ ማለት ወደ ውስጥ መሳሳብ ሲሆን የለኛው ፓርት አሁን ኮምፕረስድ ነው የሚደረገው፣ የታችኛው ደግሞ ቴንሽንድ ነው የሚደረገው ማለት ነው። ነገር ግን አሁን ይሄ እኛ በላብራቶሪ ቴስት ተደርጎ ይሄ ኮንክሪት ምን ይደረጋል? ኖርማሊ በቴንሽን በኮምፕረሽን ሲሆን ብዙ ሎዶችን መቋቋም ሲችል፣ በቴንሽን ሲሆን ግን ይፈራረሳል። ምክንያቱም ትንሽ ብቻ ነው መቋቋም የሚችለው። ኮምፕረሽን የሚቋቋመውን 0.1% አካባቢ ነው እንጂ እዛ ፐርሰንት በላይ መቋቋም ስለማይችል ይፈርሳን ብለን ነው የምናስበው። ስለዚህ ያን የፈረሰውን ፓርት ደግሞ በምን እንከላከለዋለን? ብረቶችን በማስገባት ወይም ደግሞ ሬንፎርስድ ኮንክሪት ኢን ሬንፎርስድ ኮንክሪት ዲያጎናል ባሮችን በማስገባት በዛ በቀረው ያኛው የላይኛው ስላለን የታችኛውን ደግሞ የሚያግዙልን ሬንፎርስመንት ወይም ደግሞ ዲያጎናል ባርስ እናስገባለን ማለት ነው። እነዚህን ነው የምናስገባቸውን ዲያጎናል ሬንፎርስመንት የሚወስንልን ይሆናል ማለት ነው። ፍሌክጀራል ሙመንት ወይም ደግሞ ቤንዲንግ ሙመንት የሚያጥፈው ሙመንት ማለት ነው። ሶስተኛው አይነት ኢፌክት ቶርሽናል ሙመንት፣ ሶስተኛው አይነት ፎርስ ዛት ኢዝ ኢንዲዩስድ ዲው ቱ ዘ ሎዲንግ ኢን ቢምስ፣ ቢም ላይ ሎድ በመጫናችን ምክንያት የሚፈጠረው የምታዩት አይነት ቶርሽናል ሙመንት ነው፣ የሚጠመዝዝ ሙመንት ማለት ነው። ይህ ሙመንት ከቤንዲንግ ሙመንት በተለየ መልኩ ቢማችን ላይ የሚያሳድረው ኢፌክት ትዊስቲንግ የማድረግ ወይም ደግሞ የመጠምዘዝ አይነት ኢፌክት ነው የሚያሳድረው። በስዕሉ ላይ የምታዩት አይነት ስላብ አለ። ይህ ስላብ ኦቨርሃንግ የተደረገ ነው ቢማችን ላይ። ስለዚህ ሎድ አለው። ስለዚህ ይህ ሎድ በሚጫንበት ሰዓት ቢማችን እንደ ቅድሙ ቤንድድ ሳይሆን የሚደረገው ትዊስትድ ወይም ደግሞ የመጠምዘዝ አይነት ኢፌክት ያመጣበታል ማለት ነው። ዜርፎር ኢፌክቱ ምንድን ነው? የዚህ ካልን ትራይስ ቱ ቼንጅ ዘ ሼፕ ኦፍ ዘ ቢም ባይ ትዊስቲንግ ነው። የቢማችንን ሼፕ በመቀየር በትዊስቲንግ ኢፌክት ቢማችንን ሼፕ ይቀይርብናል ማለት ነው። ይህን ደግሞ የምንከላከለው የተወሰነውን ፓርት ወይም ደግሞ በተወሰነ መጠን በዲያጎናል ሬንፎርስመንት በተወሰነውን ደግሞ በስቲራፕስ ነው ማለት ነው የምንከላከለው። እንግዲህ እነዚህ ሶስት አይነት ኢፌክቶች በአንድ ቢም ሎድ ስላለ ሊኖሩም የሚኖሩበት ማይኖርበት አጋጣሚ ይኖራል። ዲቴል የሆነ ጥናት አናሊሲስ ላይ እንሰራለን ማለት ነው። አናሊሲስ ላይ የምንሰራው ስራ ነው የቢማችንን ዲዛይን የሚወስንልን ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ኮመንት፣ ሼር፣ ላይክ አድርጉኝ። ጨርሻለሁ። ቻው፣ ሰላሙ ነው።